ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? ግሬድ 12 ጂኦግራፊ ዩኒት 6 ኢሹስ ኢን ሰስቴኔብል ዲቨሎፕመንት ፎርስ ሶሉሽን ቱ ኢንቫይሮንመንታል ኤንድ ሰስቴኔቢሊቲ ፕሮብሌምስ የሚለውን የምዕራፍ 6ን ርዕስ በዚህ ቪዲዮ ላይ በደንብ የምነጋገርበት ይሆናል። የተለያዩ ሰስቴኔብል ቀጣይነት ያለው እድገት ላይ የሚሰጡ የተለያዩ ኢሹዎች ሁኔታዎች እና እንዲሁም ደግሞ ለኢንቫይሮንመንታል እና ለአካባቢና እንዲሁም ደግሞ ለሰስቴኔቢሊቲ ቀጣይነት ላላቸው ችግሮች የሚሰጥ ሶሉሽን የተለያዩ መፍትሄዎችን በዚህ ምዕራፍ ላይ በዚህ ዩኒት ላይ በደንብ በተብራራ መልኩ የምንመለከተው ይሆናል። ወደ ርዕሳችን ወደ ትምህርታችን ከመግባታችን በፊት ግን you have to be subscribe, like, share and comment this channel and the other channel ኢትዮዲ also ሁለቱንም ቻናሎች ኢትዮዲንም ሆነ ኢትዮጵያን ኦንላይን ለርኒንግን ሰብስክራይብ በማድረግ ላይክ እና ሼር በማድረግ እንዲሁም ደግሞ ዝም ብሎ ቪዲዮቹን ማየት ብቻ ሳይሆን ሰብስክራይብ በማድረግም ሁለቱም ቻናሎች እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። በሁለተኛው ቻናል ላይ የተለያዩ ጥያቄዎችን እንዲሁም ደግሞ የተለያዩ ያጠናን መንገዶችን የምንነጋገርበት ነው። ሁለተኛውንም ቻናል ሰብስክራይብ በማድረግ ሁለቱም ቻናሎች እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። ስለምታደርጉት ብርታትም ደግሞ ስለ ኮሜንታችሁም ስለ ሁሉም ነገር በእውነት ከልብ አድርጌ አመሰግናለሁ። The first one is it is introduction መጀመሪያ ላይ የምናገኘው መግቢያውን ወይም ደግሞ ኢንትሮዳክሽን ሲሆን for several decades now humans have mistreated and contaminated the very environment that sustains them ለብዙ አስርት ዓመታት ማለት ነው። በአሁን ሰዓት የሰው ልጆች ሚስትሪትድ ኢንቫይሮንመንትን ወይም ደግሞ አካባቢያቸውን እነሱ የሚቆዩበትን እኛ የምንቆይበትን ሰስቴን የምናደርግበትን አካባቢ እኛ የሰው ልጆች ሚስትሪትድ እያደረግን በስርዓት እየተጠቀምን እንዲሁም ደግሞ እየተጠቀምን አይደለም። ከዛም በተጨማሪ ደግሞ እየበከልን ነው። for several decades ለብዙ አስርት ዓመታቶች ማለት ነው። በተለይ for the recent several decades ባለፉት የተለያዩ በቅርብ አስርት ዓመታቶች ላይ ሚስትሪትድ እያደረግን ወይም ደግሞ እየበከልን ነው አካባቢያችንን። but the broad concern for the environment can be so overwhelming that people do not know what to do or where to start making a difference ነገር ግን በኢንቫይሮንመንት ላይ በጣም ትልቅ የሆነው ኮንሰርን ወይም ደግሞ ብሮድ የሆነው ጉዳይ የሰው ልጆች ሆነ ወይም ደግሞ ህዝቦች የተለያዩ ሰዎች እንዴት መጀመር እንዳለባቸው እና ደግሞ where start making a difference ልዩነቱንም መቼ እንደመጀመር እንዳለባቸው አያውቁም። ዱኖት ነው ይህንን አያውቁም። አብዛኞቻችን አናውቅም የሰው ልጆች ማለት ነው። በዚህ በኢንቫይሮንመንት ኮንታሚኔሽን ላይ what to know do not know what to do ምን ማድረግ እንዳለብንና where to start making a difference ልዩነቱን የቱ ላይ መጀመር እንዳለብን አናውቅም። the achievement of sustainable development necessitates a holistic effort in all areas of society to meet the appropriate criteria achievement to sustainable development ወይም ደግሞ ቀጣይነት ያለው እድገት ብልጽግና ለማምጣትም በጣም አስፈላጊ የሆነው ሆሊስቲክ የሆነ በሶሳይቲ በማህበረሰብ ውስጥ appropriate የሆነ ክራይቴሪያን የተቀመጠ የተለያዩ ስርዓቶችን የሚያሟላ ሚት የሚያደርግ ሆሊስቲክ የሆነ ኢፈርት በማህበረሰቡ ሙላት ያለው ወይም ደግሞ ሙሉ በሙሉ የሆነ ተጽዕኖ ወይም ደግሞ ኢፈርት ያስፈልጋል to become the sustainable development ወይም ደግሞ sustainable ቀጣይነት ያለውን ዲቨሎፕመንት እድገት ብልጽግናን ለማምጣት the world is increasingly recognizing that environmental challenges have a significant impact on economies and the people's በአሁን ሰዓትም ዓለም ኢንቫይሮንመንታል ቻሌንጆች የተለያዩ አካባቢ የሆኑ ችግሮች ሲግኒፊካንት በኢኮኖሚና እንዲሁም ደግሞ በፒፕል በተለያዩ ህዝቦች ላይ የራሳቸው የሆነ ዋና ኢምፓክቶች ወይም ደግሞ ተጽዕኖ እንዳላቸው ኢንክሪዚንግሊ ሪኮግናይዝ እየተደረገ በጣም እየታወቀ መጥቷል በአሁን ሰዓት በዓለም ላይ ማለት ነው። ኢኮኖሚስ አር አንደር ኢንክሪዚንግ ፕሬዠር ቱ ሪዲዩስ ሂውማን ኤንድ ኢኮሎጂካል ሪስክ ፋክተር ላይክ ሪሶርስ ስኬርሲቲ ኢኮኖሚውም ወይም ደግሞ የተለያዩ ኢኮኖሚው በሪዲዩስ ሂውማን ኤንድ ኢኮሎጂካል ሪስክ ፋክተርን በመቀነስ ላይ ወይም ደግሞ በዚህ በሰው ልጅ እንዲሁም ደግሞ የአካባቢ አደጋዎችን በመጨመራቸው ፕሬዠሩ ወይም ደግሞ ውጥረቱ በመጨመሩ ምክንያት ሪስክ ላይ ያለ ሲሆን አደጋ ላይ ያለ ሲሆን ይህም ሪሶርስ ስኬርሲቲን እንደ ምሳሌ መውሰድ ይችላል። የተለያዩ የተፈጥሮ ሀብቶች እጥረትን እንደ ምሳሌ መውሰድ እንችላለን። ምክንያቱም በጣም ኢንቫይሮንመንቱ ሪዲዩስ ከሆነ በተለይ በሰው ልጆች በጣም እየተጎዳ ከሆነ ሚስትሪትድ ወይም ኮንታሚኔትድ ከተደረገ ሪሶርስ ስኬርሲቲ የማያጋጥምበት ምንም ምክንያት ስለሌለ ማለት ነው።
In addition, the environment stands as highly potent in providing solution for accelerated socio-economic transformation to solve leading challenge of food insecurity, poverty, unemployment, food waste, migration, and implementation of global commitment. ከዚህም በተጨማሪ ኢንቫይሮንመንት ማለት ነው አካባቢ ለተለያዩ ሶሾ ኢኮኖሚክ ትራንስፎርሜሽኖች ማህበራዊ ወይም ኢኮኖሚያዊ ለውጦች ለማምጣት አክሰለሬት ለማድረግ የሚያደርጉ የተለያዩ መፍትሄዎችን ፕሮቫይድ የሚያደርግ የደዚህ አይነት ትልቅ አቅም ያለው ሲሆን ኢንቫይሮንመንቱ በዚህም የተለያዩ ሊዲንግ ቻሌንጅ የሚባሉ ትልልቅ ችግሮች የምንላቸው ፉድ ኢንሴኩሪቲ የምግብ እጥረት የምግብ በቂ የምግብ አቅርቦት አለመኖር ፉድ ኢንሴኩሪቲ ይህንን ይፈታል ይህንን ሶልቭ ያደርግልናል ብንመለከት ለምሳሌ እንኳን ብንመለከት የተለያዩ ኢንቫይሮንመንቱ ካልተጎዳ ዝናብ በስርዓት ይመጣል ዝናብ ከመጣ በደንብ ማምረት ይቻላል በደንብ ሰብል ከተመረተ ደግሞ ፉድ ሴኩር ማድረግ ይቻላል ነገር ግን ኢንቫይሮንመንቱ በሚጎዳ ሰዓት ፉድ ኢንሴኩሪቲ ሊያጋጥም ይችላል ለነዚህም ትልልቅ በሆኑ ችግሮችን መፍትሄ ይሆናል ኤንድ ለፖቨርቲ ለድህነት ለአንኢምፕሎይመንት ወይም ደግሞ ለስራ አጥ ቁጥርም መፍትሄዎችን ያቀርብልናል ፉድ ዌስት እንዲሁም ደግሞ ለምግብ የተለያዩ ከምግብ ጋር የሚገናኙ ቆሻሻዎችን ወይም ደግሞ ፉድ ዌስቶችንም ለዚህም ሊዲንግ ፕሮብሌም ይቀንስልናል ማይግሬሽን እንዲሁም ደግሞ ከተለያዩ ሀገር ወደ ሀገር መሰደድንም ሊዲንግ ቻሌንጅም ሶልቭ ያደርጋል ከዛም በተጨማሪ ግሎባል ኮሚትመንቶችን ዓለም አቀፍ የሆኑ ኮሚትመንት ወይም ደግሞ አንድ ሀገር ሊያደርገው የሚጠበቅበትን ነገር ኢምፕሊመንት ለማድረግ ይጠቅማል ማለት ነው ይህንን መፍትሄ ያመጣልናል because the environment stands highly potent providing solution for accelerated socio-economic transformation socio-economic የሆነውን ትራንስፎርሜሽን ለውጥ ለማምጣት የራሱን የሆነ መፍትሄ ስለሚያቀርብ the environment ወይም ደግሞ አካባቢያችን to solve leading challenge of food insecurity, poverty, unemployment, food waste, migration and implementation of global commitment እነዚህን ሊዲንግ ቻሌንጆችንም ይፈታልናል አሁን የጠቀስነውን ኦልሞስት ደግሞት ነው ፉድ ኢንሴኩሪቲን የምግብ አቅርቦት በስርዓት እንዲኖር ያደርጋል ፉድ ኢንሴኩሪቲን ይቀንሳል ወይም ደግሞ የምግብ አቅርቦት እንዳንስ ያደርጋል ፖቨርቲ ድህነት እንዲሁም ደግሞ ለአንኢምፕሎይመንት ለስርዓት የምግብ የተለያዩ ተረፈ ምርቶችን እንዲሁም ደግሞ ማይግሬሽን ስደትንና ኢምፕሊሜንቴሽን ኦፍ ግሎባል ኮሚትመንትን ሶልቭ ለማድረግ ይጠቅማል for effective implementation of global commitment and solution to environmental challenges there is a need to refocus our development pathways ይህም ኢፌክቲቭ የሆነ ግሎባል ኮሚትመንትን ኢምፕሊመንት ለማድረግ ለመተግበር ይህም ዓለም አቀፍ የሆነ ከአንድ ሀገር የሚጠበቅ በተለይ አብዛኛው በማደግ ላይ ያሉ ሀገራትን እንኳን እንደዚህ ማለት ይከብዳል ነገር ግን ትልልቅ ሀገራቶች ዲቨሎፕድ ካንትሪ ብንመለከት ለግሎባል ኮሚትመንት ቀጥታ ተሳታፊ ናቸው ዩናይትድ ኔሽንን ኦልሞስት በገንዘብ አሁን ያለበት ደረጃ ላይ ራሱ የሚያደርሱት አምስቱ አብዛኞቹ ቬቶ ፓወር ያላቸው እነ ቻይና እነ ራሺያ እነ ዩኤስኤ ናቸው እና ግሎባል ኮሚትመንትን ኢፌክቲቭሊ ኢምፕሊመንት ለማድረግ እና ደግሞ ለተለያዩ አካባቢ ለሆኑ ችግሮችም ሶሉሽን ለማቅረብ ወደ ሪፎከስ መሆን አለበት አወር ዲቨሎፕመንት ፓዝዌይ ላይ የምናደርገውን የብልጽግና ጉዞና እንዲሁም ደግሞ የዲቨሎፕመንት የእድገት ዲቨሎፕመንት ሲሆን እድገትም ይሆናል ነገር ግን አብዛኛው ግን የሚገልጸው ኦቨር ኤክስትራኦርዲናሪ ሰክሰስ ወይም ደግሞ ኦቨርዌልሚንግሊ ብልጽግና ብለን የምናስበውን ነገር ነው እና የዚህንም ፓዝዌይ እዚህኛው ፓዝዌይ ላይ ሪፎከስ ማድረግ አለብን ኢንቫይሮንመንታል ቻሌንጆችን ሶሉሽን ለማቅረብ መፍትሄ ለማቅረብ እና እንዲሁም ለግሎባል ኮሚትመንትም ኢምፕሊመንት ለማድረግ ኢፌክቲቭሊ if the existing approach continuous countries will not be able to respond to the environmental challenges thereby undermining the effective implementation of development goals and other related global commitment አሁን ኤግዚስቲንግ አፕሮች ወይም ደግሞ አሁን ላይ ያሉት የተለያዩ ዘዴዎች ሀገራት የሚጠቀሙት ማለት ነው ለኢንቫይሮንመንታል ቻሌንጅስ ሪስፖንድ ለማድረግ ችሎታ ወይም ደግሞ አቅሙ የለውም ሪስፖንድ ለማድረግ ወይም ደግሞ መፍትሄ ለማምጣት ማለት ነው ነገር ግን
ኢቨን አንደርማይኒንግ ኢምፕሊሜንቴሽን ነው የተለያዩ ዲቨሎፕመንት ጎልስ የሚባሉት በሚሌኒየም ጊዜ የተቀመጡ የተለያዩ ጎሎች አሉ በዩናይትድ ኔሽን ራሱ ማለት ነው። እና የዚህን ጎል ራሱ አንደርማይን የማያደርጉ ወይም ደግሞ የማያሳኩ ናቸው እነዚህ በተለያዩ ካንትሪዎች የሚከተሉት ዘዴዎች። ነገር ግን ኤንድ አዘር ሪሌትድ ግሎባል ኮሚትመንት ከዛም በተጨማሪ የተለያዩ የዓለም አቀፍ የሆኑ ግሎባል ኮሚትመንቶችን ለማሟላት አይችሉም። ኢፍ ደ ኤግዚስቲንግ አፕሮች ካንትሪስ የተለያዩ ሀገራት የሚከተሉት የተለያዩ የኢኮኖሚም ሊሆን ይችላል የፖለቲካዊ ዘዴዎች ወይም አፕሮቾች ማለት ነው። ዲስ ዩኒት ትራይስ ቱ ዲስከስ አባውት ኢንቫይሮንመንታል ፕሮብሌምስ ሰስቴናቢሊቲ ቻሌንጅስ ኢንቫይሮንመንታል ኤዱኬሽን ኢንቫይሮንመንታል ሙቭመንት ኤንድ ሰም ኦፍ ኢንቫይሮንመንታል ፍሬንድሊ ኢንዲጂነስ ኖሌጅ። ይህ ዩኒትም ስለነዚህ ይህም ማለት ነው ኢንቫይሮንመንታል ፕሮብሌም አካባቢ የሆኑ ችግሮችን፣ ሰስቴናቢሊቲ ቻሌንጅስ ቀጣይነት ያላቸው ቻሌንጆች አደጋዎችን ወይም ደግሞ ችግሮችን፣ ኢንቫይሮንመንታል ኤዱኬሽን አካባቢ ትምህርትን፣ ኢንቫይሮንመንታል ሙቭመንት አብዛኛውን ፎከስ የሚያደርገው ዩኒቱ ኢንቫይሮንመንት ላይ ነው። የአካባቢ የሆነ እንቅስቃሴና አንዳንድ ጊዜም ኢንዲጂነስ የሆኑ ኢንቫይሮንመንቶች ኖሌጅ የተለያዩ ሀገር በቀል የሆኑ እውቀቶች በአካባቢ ላይ ያሉ ሀገር በቀል የሆኑ እውቀቶች ላይም ዲስከስ የሚያደርግ ለመወያየትም የሚሞክር ትራይ የሚያደርግ ነው ማለት ነው። በዚህ ምዕራፍ ላይ ስለ እነዚህ ሁሉ እንዴት ሶልቭ እንደምናደርግ እንደምንፈታ እንዴት አይነት ሶሉሽን ሴት እንደምናደርግ እንነጋገርባቸዋለን። The first topic is 6.1 ኢንቫይሮንመንታል ፕሮብሌምስ። የመጀመሪያው ርዕሳችን የሚሆነው 6.1 ሲሆን ይህም ኢንቫይሮንመንታል ፕሮብሌምስ አካባቢ የሆነ ችግር ወይም ደግሞ ፕሮብሌምስ ነው። Currently, environmental problems have become globalized in terms of their existence and impacts as well as the socio-economic factors that generate them. በአሁን ሰዓት የኢንቫይሮንመንታል ፕሮብሌምስ ወይም ደግሞ አካባቢ የሆነ ችግር ግሎባላይዝድ እየሆነ ዓለም አቀፋዊ እየሆነ የመጣ ሲሆን ይህም በኤግዚስታንሱና እንዲሁም ደግሞ በኢምፓክቱ በተለያዩ በሚይዘው ስፋትና እንዲሁም ደግሞ በተጽዕኖ ነው በሶሺዮ ኢኮኖሚክ ፋክተር ላይ ጀነሬት የሚያደርገው ወይም ደግሞ ማህበራዊ በሆነ ኢኮኖሚያዊ በሆነ የተለያዩ ምክንያቶች ላይ በሚያመጣው ኢምፓክት ተጽዕኖና እንዲሁም ደግሞ ኤግዚስታንሱ ስፋቱ ምክንያት ኢንቫይሮንመንታል ፕሮብሌምስ አካባቢ የሆነ ችግር ከረንትሊ ኢትስ ግሎባላይዝድ ዓለም አቀፋዊ ሆኗል። ዲስ ሰብሴክሽን ዲስከስ ደ ኔቸር ኦፍ ኢንቫይሮንመንታል ፕሮብሌምስ ኤንድ ዴር ግሎባል ሪች። ይህ ሰብሴክሽን ወይም ደግሞ የንዑስ ርዕስም የንዑስ ክፍልም ስለ ኢንቫይሮንመንታል ፕሮብሌሞች ስለ አካባቢ የሆኑ ችግሮች እንዲሁም ደግሞ በዓለም አቀፍ ደረጃም ያላቸውን ቦታ ኔቸራቸውንም በደንብ የዲስከስ የሚያደርግ ወይም ደግሞ የሚገልጽልን የምንነጋገርበት ይሆናል። የት while the problems are clearly global and affect human society worldwide, it is obvious that some society and people have contributed a hugely disproportionate share to our current problems and demands on the global ecosystem. በዚህም ፕሮብሌሞች የተለያዩ የፕሮብሌም የችግርም ማለት ነው ክሊርሊ ግልጽ የሆነ ግሎባል መሆኑ ወይም ደግሞ ዓለም አቀፋዊ መሆኑ ግልጽ የሆነ ሲሆን ኦልሞስት መመልከት እንችላለን። በተለያዩ በአየር ንብረት ክላይሜት ቼንጅን እንኳን ብንመለከት የአየር ንብረት ለውጥን ኦልሞስት ክሊርሊ ግሎባል እንደሆነ ዓለም አቀፋዊ እንደሆነ መመልከት ይቻላል። እና እነዚህም ፕሮብሌሞች እነዚህም ችግሮች ዓለም አቀፋዊ ሲሆኑ ይህም ዓለም አቀፍ ወርልድ ዋይድን ማለት ነው ዓለም አቀፍ የሆነ ሶሳይቲውንም አፌክት የሚያደርጉ የሰው ልጅ ማህበረሰብንም የሚያጠቁ እንደሆኑ ግሎባሊ ነው ወይም ደግሞ የታወቀ ነው። ኢት ኢዝ ኦብቪየስ ሰም ሶሳይቲ ጥቂት የሚባሉ ማህበረሰቦች ወይም ደግሞ ህዝቦች ለዚህ ዲስፕሮፖርሽኔት ሼር በጣም ሂውጅሊ የሆነ ዲስፕሮፖርሽኔት ሼር ወይም ደግሞ ትልቅ የሆነ ድርሻውን የሚወስዱ ሲሆን አሁን ላይ ላለው የተለያዩ ከረንት ፕሮብሌም እና እንዲሁም ዲማንድ ኦን ግሎባል ኢኮሲስተም ለኢኮሲስተም ለስነ አካባቢ ወይም ለስነ ምህዳር ያለው ፍላጎት ላይ እንዲሁም ደግሞ ለከረንት ፕሮብሌምስ አሁን ላይ ላለው ችግር ላይ አንዳንድ ማህበረሰቦች ወይም አንዳንድ ህዝቦች በጣም ሂውጅሊ ዲስፕሮፖርሽኔት ሼር ትልቅ የሆነውን ድርሻ እንደሚወስዱ ኢትስ ኦብቪየስ የታወቀ ነው ማለት ነው። እንደነ ዩኤስኤን እንዲሁም ደግሞ እንደነ ራሽያ የተለያዩ ያደጉት ሀገራት ዲቨሎፕድ ሀገራት የምንላቸው ለዚህ ትልቁን ድርሻ እንደሚወስዱ የታወቀ ነው። ኢትስ ኦብቪየስ Environmental analysts emphasize that the ecological footprints
of poorer nation and particularly the individual footprint of their citizen are vastly lower than those of wealthy nation and their citizen። በዚህም በኢንቫይሮንመንታል አናሊሲስ ጊዜ በአካባቢ ሆነ ኢምፓሲስ የሚያደርገው አናሊሲስ ወይም መረጃዎቹ እንደሚያሳዩት አጽንኦት የሚሰጡት ኢምፓሲስ የሚያደርጉት ኢኮሎጂካል ፉትፕሪንቶቹ በፑረር ኔሽኖች ላይ ይህም በደሃ ሀገራት ላይ በጣም ተጽዕኖ ያላቸው ሲሆን ይህም በደሃ ሀገራትም ፓርቲኩላርሊ ኢንዲቪጁዋል ፉትፕሪንት ዴር ሲቲዘን በግለሰቦቹ ወይም ደግሞ ኢንዲቪጁዋሎቹ በዋናነት በድህነት የሚኖሩ ዜጎች ላይ ነው። are vastly lower than those of wealthy nation and their citizen። ይህም ከዌልዚ ኔሽኖች ከአደጉት ሀገራት ወይም ደግሞ ሀብታም ከሚባሉት ሀገራት እና ሲቲዝኖቻቸው ከነሱ ዜጎች ጋር ስናወዳድረው በጣም ደሃ ሀገራት የሚጠቁ ሲሆን ያደጉት ሀገራት ግን ሎወር ዛን ቫስትሊ ሎወር እንደሆነ መመልከት ይቻላል። In both the academic and particular senses, interest in global environmental concern has grown significantly in aftermath of the United Nations Conference on Environment and Development in Rio de Janeiro in 1992። በሁለቱም ማለት ነው በአካዳሚክም ሆነ በትምህርትም ሆነ በፕራክቲካል ሴንስ በትግበራ ስርዓትም ሆነ የግሎባል ኢንቫይሮንመንት ኮንሰርን ዓለም አቀፍ የሆነ የአካባቢ ኮንሰርን ጉዳይ ኢንተረስት ፍላጎት ሲግኒፊካንትሊ አፍተርሚዝ ሆኗል። በጣም በትልቅ እድገት አሳይቷል። በትምህርትም ሆነ እንዲሁም ደግሞ በፕራክቲካል በትግበራም ማለት ነው። ይህም ዩናይትድ ኔሽን ሪዮ ዴ ጄኔሮ ላይ በ1992 ኮንፈረንስ ካካሄደ በኋላ አፍተርሚዝ ከዚህ ስብሰባ ወይም ደግሞ ከዚህ ውይይት በኋላ ነው በፕራክቲካልም በአካዳሚክም ኢንቫይሮንመንታል ግሎባል ኢንቫይሮንመንት ኮንሰርን ግሮዝ ሊያሳይ የቻለው ማለት ነው። This might due to the rising strain caused by unsolved issues። ይህም ራይዝ ሊያደርግ በተለያዩ አንሶልቭድ ኢሹዎች ባልተፈቱ የተለያዩ ሁነቶችና ችግሮች ምክንያት ይህ ራይዝ ሊያደርግ ይህ ነገር ሊፈጠር ወይም ደግሞ የዲቨሎፕመንት ችግሩ ሊመጣ ይችላል። ራይዝ ሊያደርግ በዚህም ላይ ኮዝ ሊሆን ይችላል ማለት ነው። በተለያዩ አንሶልቭድ ኢሹዎች ወይም ያልተፈቱ የተለያዩ ሁነቶች በመኖራቸው ምክንያት more significantly it might be linked to the realization that even the strongest national environmental policy cannot tackle all of these challenges on its own። በዋናነትም ስንመለከተው more significantly ማለት ነው ከተለያዩ ነገሮች ጋር ሊንክድ የሚሆን ከተለያዩ ሁነቶች ጋር የሚያዝ ሲሆን ሪሌሽኖች ጋር የሚያዝ ሲሆን ኢቨን ማለት ነው ስትሮንገስት የሆኑ ናሽናል ኢንቫይሮንመንታል ፖሊሲዎች ዓለም አቀፋዊ የሆኑ የኢንቫይሮንመንት ፖሊሲዎች በጣም ብርቱ ጠንካራ የሆኑ ፖሊሲዎች ራሱ ይህንን በራሳቸው ኦኒትስ ኦን ታክል ማድረግ እስከችሉ ድረስ እንደዚህ አይነት ኢሹዎች ወይም ደግሞ ችግሮች ይመጣሉ ማለት ነው። the long term character of the consequence as well as the possibility of irreversible ecological harm are to be sought in the diversity of political players, their competing interests and so on። በዚህም ሎንግ ተርም የሆነው ለረጅም ጊዜ የሚቆዩ የተለያዩ የውጤቱ ካራክተሮች ባህሪዎች መካከል አንደኛው የኢሪቨርሲብል የሆነ ኢኮሎጂካል ሃርም የስነ ምህዳር መጎዳት ወይም ደግሞ አደጋ ላይ መውደቅ እና ደግሞ ሌላው የተለያዩ ፖለቲካል ፕሌየሮች ዳይቨርሲቲ እንዲኖር በተለያዩ በፖለቲካ ጨዋታ ላይ ወይም በተለያዩ የአስተዳደር ስርዓቶች ላይ ልዩነት እንዲኖር ያደርጋል። ኮምፒቲንግ ኢንተረስት በዚህ ፍላጎት ላይ በማደጉ ምክንያት ማለት ነው። ምክንያቱም ኢንቫይሮንመንቱ በተጎዳ ሃርም በተደረገ ኢኮሎጂኩ ስነ ምህዳሩ በተጎዳ ቁጥር ለጥሩ ቦታ ኮምፒቲንግ ማድረግ መወዳደር ለዛ ፍላጎት ማሳየት ስላለ ማለት ነው። በዚህም ዳይቨርሲቲ ኦፍ ፖለቲካል ፕሌየርስ ይኖራል። እንዲሁም ደግሞ ኢሪቨርሲብል ኢኮሎጂካል ሃርም ወይም ደግሞ የስነ ምህዳር መጎዳት ይመጣል ማለት ነው። ግሎባል ኦር ዩኒቨርሳሊ ኦከሪንግ ኢንቫይሮንመንታል ፕሮብሌምስ ካን ቢ አፕሮችድ ኢን ኢንታይርሊ ዲፍረንት ዌይስ። ግሎባሊ ወይም ደግሞ ዓለም አቀፋዊ ዩኒቨርሳሊ ማለት ነው የተለያዩ ኢንቫይሮንመንታል ፕሮብሌሞች የአካባቢ የሆነ ችግሮች ኦከር ሲያደርጉ ሲከሰቱ የተለያዩ ዲፍረንት ዌይችን የተለያዩ መንገዶችን የተለያዩ ዘዴዎችን አፕሮቾችን ያሳያሉ ወይም ደግሞ ሲከሰቱ መመልከት ይቻላል። The global interlinked environmental condition essentially evaluate as a function of population, consumption and technology and the relationship of this factor of shown by the equation called environmental formula።
ይህ ግሎባሊ ኢንተርሊንክድ የሆነ ተያያዥነት ያለው የኢንቫይሮንመንታል ኮንዲሽን የአካባቢያዊ ሁኔታ ኢቫሉዌት የሚደረገው በተለያዩ ፋንክሽን ባይ ዘ ዌይ ፋንክሽን ማትስ ላይ ግሬድ ሌቨል ላይ ነው መሰለኝ በጣም በተብራራ መልኩ ተቀምጧል። ፋንክሽን ስፔሻል ታይፕ ኦፍ ሪሌሽን ሲሆን የኦርደር ፔሮቹ የተለያዩ ሲሆን ነው እና በእንደዚህ አይነት ፋንክሽኖች የሚገለጽ ኢቫሉዌት የሚደረግ ሲሆን የተለያዩ ዓለም አቀፍ የሆነው የኢንቫይሮንመንታል ሁኔታ ይህም ፋንክሽን ቴክኖሎጂን ኮንሰምፕሽንን እንዲሁም ፖፑሌሽን ወይም የህዝብ ቁጥርን የሚይዝና የሚያጠቃልል ኮንሰምፕሽን ፍጆታን እና ቴክኖሎጂን እነዚህን አንድ ላይ የሚይዝ ፋንክሽን ሲሆን በዚህ ፎርሙላም የሚገለጽ ኢቫሉዌት ወይም ደግሞ ማስላት ይቻላል ግሎባል የሆነውን ኢንተርሊንክድ ኢንቫይሮንመንታል ኮንዲሽን። ይህም ሪሌሽንሺፕ ፋክተር በእነዚህ መካከል ያለው ትስስር ይህ ፋንክሽንም የኢንቫይሮንመንታል ፎርሙላ የኢኩዌሽን በዚህ ኢኩዌሽን ላይ የሚታየው ሾን የሚደረገው ሪሌሽንሺፓቸው ፋክተሮቹ ኢንቫይሮንመንታል ፎርሙላ ወይም ደግሞ የኢንቫይሮንመንት የአካባቢ ፎርሙላ በመባል ይታወቃል። ኤንድ ሂር ኢዝ ደ ፎርሙላው እዚህ ጋር ያለው ሲሆን ይህም ኢንቫይሮንመንታል ፎርሙላ አይ ኢኳልስ ቱ ኤፍ ኦፍ ፒኤቲ ኤፍ ኦፍ ኤክስ ነው የሚሆነው። በኤክስ ቦታ ግን ሪሌሽንሺፖቹ ሲገቡ ፒኤቲ ይሆናል። ፒ ዌር አይ ኢዝ ግሎባል ኢንቫይሮንመንታል ኢምፓክት አይ የሚተካልን የሚገልጽልን ግሎባል የሆነው ዓለም አቀፍ የሆነው የኢንቫይሮንመንት ተጽዕኖ ወይም ደግሞ ኢምፓክት ሲሆን ፒ ደግሞ ኮዝድ ባይ ወርልድ ፖፑሌሽን ግሮዝ ይህ የመጣበት የወርልድ የዓለም አቀፍ የፖፑሌሽን ወይም ደግሞ የህዝብ ቁጥር እድገት ነው። ኤ ደግሞ ኢንክሪዚንግ አፍሌስ ኦር ኮንሰምፕሽን ኦፍ ጉድስ ኤንድ ሰርቪስ ኤ ደግሞ የሚገልጽልን የህዝብ ፍጆታን ወይም ደግሞ አፍሉንስን መጨመር በጉድ ኤንድ ሰርቪስ ላይ በተለያዩ ጥሬ ዕቃና አገልግሎት ላይ ያለውን ነው። ቲ ደግሞ ኢንቫይሮንመንታል አንሳውንድ ቴክኖሎጂ በኢንቫይሮንመንታል ላይ የተለያዩ የተሰሩ ቴክኖሎጂዎችን ነው ማለት ነው እና በእነዚህ መካከል ያለው ሪሌሽን አንድ ላይ አስቀምጦልን ይህንን ኢንቫይሮንመንታል ፎርሙላ ወይም ደግሞ የግሎባል ኢንቫይሮንመንት ኢምፓክትን የሚያሳይ ሪሌሽንሽፕን የሚያሳይ ነው ማለት ነው። This formula in fact had little effect on the formulation of practical policy, even though it does take into account the demographic, economic and technological forces driving the degradation and destruction of the global environment, such as the ozone layer, climate, biodiversity, soils, water and ocean. ይህም ፎርሙላ ሊትል ኢፌክት ያለው በተለያዩ ፕራክቲካል የሆነ መሬት ላይ የሚወርድ ፖሊሲዎችን የተለያዩ የትግበራ ፖሊሲዎችን በማስቀመጥ ረገድ ጥቂት የሆነ ኢፌክት ወይም ደግሞ ተጽዕኖ ያለው ሲሆን ይህም ኢቨን ዞ እንኳን የተለያዩ የዲሞግራፊክ የተለያዩ ከስነ ጾታ እንዲሁም ደግሞ ከስነ ህዝብ ጋር የሚገናኙ የኢኮኖሚ የቴክኖሎጂካል ፎርሶች እና ድራይቪንግ የሚያደርጉ የተለያዩ ዲስትራክሽኖችን ግሎባል ኢንቫይሮንመንት እንዲጠፋ እንዲሁም ደግሞ ዲግራድ የሚያደርጉ የተለያዩ የቴክኖሎጂ ኃይሎችን እንኳን ያልያዘ ያላጠቃለለ ነው። ዲሞግራፊክ የለም፣ ኢኮኖሚክ የለም፣ እንዲሁም ደግሞ የተለያዩ ዲስትራክሽን የሚያመጡ እዚህ ጋር ያለው ቴክኖሎጂ ለኢንቫይሮንመንታሊ አንሳውንድ የሆነ ነው እንጂ ዲስትራክሽን ወይም ደግሞ ዲግራዴሽን የሚያመጡ የተለያዩ ቴክኖሎጂካል ፎርሶችን አይጠቅስም። ሪሌሽንሺፕ ውስጥም ሶስቱ ብቻ ነው ያሉት። ስለዚህ ፕራክቲካል ፖሊሲ ላይ ሲተገበር በጣም ትንሽ የሆነ ኢምፓክት ወይም ደግሞ ኢፌክት ነው ያለው፣ ተጽዕኖ ነው ያለው። እነዚህም ዲስትራክሽኖች በተለያዩ በቴክኖሎጂካል ፎርሶች የሚመጡም እንደ ኦዞን ላየር የኦዞን ላየር ወይም ደግሞ የኦዞን ንጣፍ መሳሳትን እንደ ክላይሜት እንዲሁም ደግሞ ባዮዳይቨርሲቲ በተለያዩ የአየር ንብረትን እና ባዮዳይቨርሲቲ የስነ ህይወትና አፈርን እንዲሁም ውሃን እና የተለያዩ ውቅያኖሶችን የሚጎዱ ቴክኖሎጂካል ፎርሶችን እንኳን እነዚህን የተፈጥሮ ቦታዎች የሚጎዱ እንኳን ቴክኖሎጂካል ፎርስ አልተካተተበትም በዚህ ፎርሙላ ላይ። for this reason it is not practical in policy and it's have a little effect በፕራክቲካል በትግበራ ፖሊሲ ላይ ትንሽ ተጽዕኖ ሊያሳይ ይችላል። What has happened instead is that a medial structure of international environmental policy has emerged which more or less markedly integrates this driving force or intermediate link.
ዋት ሀፕንድ ከሚለው ወይም ደግሞ ምን ተፈጠረ ከሚለው የተለያዩ ወደ ሚዲያል ስትራክቸር ኢንቫይሮንመንታል ፖሊሲዎችን ሚዲያን መሰረት ያደረጉ ዓለም አቀፋዊ የተለያዩ የአካባቢ ፖሊሲዎች ጋር ኢንስቴድ የሚተካ ሲሆን ኢመርጅድም ያደረገው የመጣው ሞር ኦር ለስ በጥቂቱ ሊሆን ይችላል ማለት ነው። የተለያዩ ድራይቪንግ ፎርሶችን እነዚህ የሚያያዙ የተለያዩ ኃይሎችን ይህ እንዲመጣ የሚያደርጉ የተለያዩ ፎርሶችን ሞር ኦር ለስ ኢንተግሬት በማድረግ አንዳንዴ እንዲሁም አብዛኛውን ጊዜም አንድ ላይ በማገናኘት የሚመጣ ኢመርጅ ያደረገ ነው ማለት ነው። ይህ ዋት ሀፕንድ ከሚለው ወይም ደግሞ ምን ተፈጠረ ከሚለው ወደ ሚዲያል ስትራክቸር ኢንተርናሽናል ኢንቫይሮንመንታል ፖሊሲ ሊተካ የቻለው ማለት ነው። Some of the major global environmental problems discussed in this section include climate change, ozone depletion, biodiversity loss, air and water pollution and land degradation. ከነዚህም ግሎባል ከሆኑ ዓለም አቀፋዊ ከሆኑ የአካባቢ ችግሮች ፕሮብሌሞች መካከል ጥቂቶቹን በዚህ ላይ የምንመለከታቸው ዲስከስ የምናደርግባቸው በዚህ ሴክሽን ላይ ሲሆን ከነዚህም መካከል ክላይሜት ቼንጅ የአየር ንብረት ለውጥ፣ ኦዞን ዲፕሌሽን የኦዞን መሸንቆር እና ባዮዳይቨርሲቲ ሎስ የስነ ህይወት ማጣት የተለያዩ ባዮዳይቨርሲቲ የእጽዋትም ሆነ የእንስሳትም ሞትን መጥፋትን ኤር እና ወተር ፖሉሽን የአየርና የወተር መበከልንና ላንድ ዲግራዴሽን የመሬት መሸርሸርን በዚህ ዲስከስ የምናደርጋባቸው የተለያዩ ግሎባል ኢንቫይሮንመንታል ፕሮብሌሞች ናቸው። the first one is it is climate change 6.1.1 የአየር ንብረት ለውጥ ነው መጀመሪያ ላይ የምንነጋገርበት ግሎባል ኢንቫይሮንመንታል ፕሮብሌምስ። the environmental problem most discussed at the moment is climate change. ግሎባል የኢንቫይሮንመንታል ፕሮብሌምስ ወይም ደግሞ ስለተለያዩ አካባቢ ችግሮች ክላይሜት ቼንጅ በነበረበት ቦታ ላይ አት ሞመንት ላይ ማለት ነው ወይም ደግሞ የአየር ንብረት ለውጥ ባለበት ቦታ ላይ በደንብ ተነጋግረንበታል ዲስከስ አድርገንበታል ነው። ይህም ኦልሶ ዩኒት 2 ላይ ወይም ደግሞ ምዕራፍ 2 ላይ በደንብ ዲቴይሉ ተቀምጧል። climate change already has observable ecological and social effect and its projected impact could potentially result in profound change in global means surface temperature, sea level, ocean circulation, perception pattern, climate zones, species distribution and ecosystem function. ክላይሜት ቼንጅ ወይም ደግሞ የአየር ንብረት ለውጥ የሚታይ ወይም ደግሞ ሊታይ የሚችል ኦብዘርቨብል የሚደረግ ኢኮሎጂካል እና ሶሻል ኢፌክት ማህበራዊ እና እንዲሁም ደግሞ የስነ ምህዳራዊ ስነ ህይወታዊ የሆነ ተጽዕኖ ያለው ሲሆን ኢቨን ሁሉም ነገር ማለት ይቻላል ክላይሜት ላይ ወይም ደግሞ አየር ንብረት ላይ መሰረት ያደረገ ነው ቤዝ ያደረገ ነው እና ይህም ኢትስ ፕሮጀክትድ ኢምፓክት በተለያዩ በሚታዩ በምናውቃቸው በጣም በህይወታችን ላይ ልክ እንደ ዝናብ እንደ ፀሐይ አይነቶች እንደዚህ ላይ ፕሮጀክት የሚሆን የራሱ የሆነ ፕሮፋውንድ ቼንጅ ዋና የሚባል ለውጥን የሚያስከትል ሲሆን ለምሳሌ ብንመለከት እንኳን ግሎባል ሚን ሰርፌስ ቴምፕሬቸር ወይም ዓለም አቀፍ የሆነው የሙቀት ደረጃ ከፍ እንዲል ሲ ሌቭልም ወይም ደግሞ የባህር ወለሉ እንዲጨምር እንዲሁም ኦሽን ሰርኩሌሽን የውቅያኖሶች የተለያዩ ሰርኩሌሽን ሁለት አይነት ዌቮቹ እንዲቀየሩ ያደርጋል። ኤንድ ፐርሰፕሽን ፓተርን እንዲሁም ደግሞ የዝናብ ሁኔታም ዲክሪዝ ወይም ደግሞ እንዲቀንስ እንዲሁም ደግሞ እንዲጨምር ያደርጋል። ይህ ፕሮፋውንድ የሆነ ኢፌክት በምናውቃቸው ፖቴንሻል ፕሮጀክት የሚሆን ኢምፓክቱ የሚታይ ነው። ኤንድ ክላይሜት ዞንስ የተለያዩ አየር ንብረት ቦታዎችም ሊጨምሩም እንዲሁም ሊቀንሱ ይችላል ቢኮዝ ኦፍ ክላይሜት ቼንጅ ኤንድ ዲስ ኢዝ ፕሮፋውንድ ኢፌክት ኤንድ ስፒሺስ ዲስትሪቢዩሽን የዝርያዎች ስርጭትና እንዲሁም ኢኮሲስተም ፋንክሽን ወይም ደግሞ የስነ ህይወት ስርዓትን ፋንክሽኑን ትግበራውን ወይም ሁኔታውን እንዲቀየር የተለያዩ ዝርያዎች ስርጭታቸውም እንዲለዋወጥ ያደርጋል። this is profound effect or profound change on that is projected impact በተለያዩ በምናውቃቸው ነገሮች ላይ የሚያስከትለው ተጽዕኖ ነው ማለት ነው። the climatically active greenhouse gases are disrupting the earth's thermal balance by partially blocking thermal radiation into outer space, thus intensified greenhouse effect. የክላይሜቲካሊ አክቲቭ ግሪን ሃውስ ጋዝ የሚባሉት ወይም ደግሞ
ግሪን ሃውስ ጋዝ የሚባሉት አብዛኛውን ጊዜ ክሎሮፍሎሮ ካርበን፣ ሰልፈር ዳይኦክሳይድ እንዲሁም ደግሞ ካርበን ዳይኦክሳይድ እነዚህ ግሪን ሃውስ ጋዝ ነው የሚባሉት እና እነዚህም ክላይሜቲካሊ አክቲቭ በሆኑ ጊዜ ማለት ነው በተለያዩ በኢንዱስትሪ ነው የሚመጡት። እነዚህ በአየር ንብረት ላይ በጣም ተጽዕኖ መፍጠር በጀመሩ ጊዜ የእርዝን ተርማል ባላንስ ወይም የዓለምን የምድራችንን የሙቀት መጠን ወይም ደግሞ ባላንሱን ሚዛኑን ዲስራፕት ያደርጋሉ፣ እንዲረበሽ ያደርጋሉ ወይም ደግሞ ከነበረበት ወይ ዝቅ እንዲል ወይ ከፍ እንዲል ያደርጋሉ። እና ይህም የሚያደርጉበት ብሎኪንግ ተርማል ራዲሽን ያው እነዚህ ግሪን ሃውስ ጋዝ የሚባሉት ራሱ ወደ ላይ በመሄድ በጭስ መልክ ወደ ላይ በመሄድ አየር ላይ ቆያሉ። አየር ላይ ከቆዩ በኋላ ከእርዝ የሚመጣውን ሙቀት በመያዝ ኮንትሮል በማድረግ ከእርዝ የሚመጣው ሙቀት በመጀመሪያ ወደ ምድር ይሄዳል። ምድርን ካሞቀ በኋላ ተመልሶ ነጥሮ ይመለሳል ከጨረሰ በኋላ እና ይህ በሚመለስበት ሰዓት ግን እነሱ ስለሚይዙት ሙቀቱን ተርማል ባላንሱን ብሎክ በማድረግ በመከለል እንዲሁም ወደ አውተር ስፔስ ኢንቴንሲፋይ በማድረግ ወይም ደግሞ በመልቀቅ የግሪን ሃውስ ኢፌክትን ኢንቴንሲፋይ ያደርጋሉ ያበዛሉ ማለት ነው። ይህም እንዴት ብሎክ አድርገው ከዛ ተርማል ባላንሱን በመቀየር ክላይሜት ቼንጅን ወይም የአየር ንብረት ለውጥን እንደሚያመጡ የግሪን ሃውስ ኢፌክትንም ወይም ደግሞ የግሪን ሃውስ ተጽዕኖንም እንደሚያመጡ ያሳያል። as you learned in unit 2 government all around the global have proposed various mitigation and adaptation measures that have to be practiced by industries and each citizen of them to prevent the devastating impact of climate change። በዩኒት 2 ወይም ደግሞ በምዕራፍ 2 ላይም እንደተማማርነው ማለት ነው ጎቨርንመንት ወይም መንግስት እነዚህን ለመከላከል የተለያዩ ሚቲጌሽኖች እንዲሁም ደግሞ አዳፕሽን ሜጀሮችን የተለያዩ እርምጃዎችን የተለያዩ የሚጠቅሙ የተለያዩ ሚቲጌሽኖችን የወሰደ ፕሮፖዝድ ያደረገ ያስቀመጠ ሲሆን ይህም እያንዳንዳቸው ኢንዱስትሪዎችን በኢሲቲዝን በእያንዳንዱ ኢንዱስትሪ ላይ በእያንዳንዱ የተለያዩ አምራች ኃይል ላይ እና እንዲሁም ደግሞ ሲቲዝን ዜጎቹ ላይ የሚተገበር ፕራክቲስ የሚሆን ሲሆን በዜጎቹም ይህንን ክላይሜት ቼንጅ ኢምፓክት ወይም ደግሞ የአየር ንብረት ለውጥ ለመቋቋም ዲቫስቲንግ አጥፊ የሆነውን ኢምፓክት ለመቋቋም ፕሪቬንት ለማድረግም የሚተገብረው የተለያዩ ጎቨርንመንት ሜጀሮችን የመንግስት እርምጃዎችን ወስዷል ማለት ቴክ ያደርጋል ማለት ነው። ቢኮዝ they have all impact on all በሁላችንም ላይ ትልቅ ተጽዕኖ ስላለው የክላይሜት ቼንጅ ማለት ነው። Here is climate change, environmental degradation and human misery ምስል 6.1 ሲሆን የአየር ንብረት ለውጥ እንዲሁም ደግሞ የአካባቢ ዲግራድ መሆን መሸርሸር እና እንዲሁም ደግሞ የሰው ልጅ ስቃይ ወይም ሚዝሪን እንመለከታለን ማለት ነው። እዚህ ጋር ያሉት ሰው ያው በመሬቱ በተሰነጣጠቀ ቦታ ላይ ተቀምጠው እንዲሁም ደግሞ ክላይሜት ቼንጁ በጣም ሙቀት እንደጨመረ የሚያመላክት እና የሰው ልጅንም ስቃይ ወይም ደግሞ ሚዝሪ የሚያሳይ ነው። ምክንያቱም የሚያበሉት ማግኘት ስለማንችል የምንበላው ማግኘት ስለማንችል ከመሬት ወይም ደግሞ የአየር ንብረት ለውጥ ተለውጦ በጣም ሃይ ከሆነ የሚበላ ምግብም ማግኘት ስለማይቻል የሂውማን ሚዝሪንም የሚያሳይ ምስል ነው ማለት ነው። ኤንድ ክላይሜት ቼንጅ ነው ወይም ደግሞ የአየር ንብረት ለውጥን ኤንድ the other is it is 6.1.2 ኦዞን ሌየር ዲፕሌሽን። ሌላኛው ኢንቫይሮንመንታል ግሎባል ኢንቫይሮንመንታል ፕሮብሌም የሆነው የኦዞን ላየር ወይም ደግሞ የኦዞን ንጣፍ መሳሳት ወይም ደግሞ መሰንጠቅን መሸንቆርን እንመለከታለን 6.1.2 ላይ ማለት ነው። The ozone or O3 layer forms a barrier in the stratospheric layer approximately 15 to 13 km above the Earth's surface, thereby protecting humanity from the sun's damaging ultraviolet or UV rays. ኦዞን ወይም ደግሞ ኦ3 ስፔሻል ታይፕ ኦፍ የኦክሲጅን ስፔሻል ታይፕ የሆነ ሲሆን ኦክሲጅን ኦ2 እና ኦ3 ነው ያለው። ሁለተኛው ኦዞን ነው ማለት ነው እና ኦ3 ሲሆን ይህም ላየር ይህም ንጣፍ የተለያዩ ስትራቶስፊክ ላየሮች ላይ ሜዞስፌር፣ ስትራቶስፌር፣ ቴርሞስፌር እንዲሁም ደግሞ ትሮፖስፌር የሚባሉ አሉ። በስትራቶስፊክ ላየር ላይ ያለ በዛ ቦታ ላይ ያለ ሲሆን የኦዞን ወይም ኦ3 ኦልሞስት ከ15 እስከ 30 ኪሎ ሜትር አባቭ እርዝ ሰርፌስ ላይ ከምድራችን ወይም ከመሬት 30-15 ሜትር ርቀት ላይ ያለ ነው እና ይህም ከሰንስ ዳሜጂንግ ከሆነው አልትራቫዮሌት ሬይ ወይም ደግሞ
ፀሐይ ላይ ካለው አጥፊ ከሆነው የአልትራቫዮሌት ጨረር የሚጠብቅ እንዲጠብቅ ተደርጎ የተሰራ የሰው ልጆችን ከዚህ ጨረር እንዲጠብቅ ተደርጎ የተሰራ ነው። It became clear that the ozone layer is being depleted by ozone layer depletion substance such as chlorofluorocarbon CFC. When an ozone layer is depleted, harmful ultraviolet rays reach the Earth's surface, causing health hazards such as skin cancer or cataracts. ይህም ቢካም ክሊር ነው። ኦዞን ላየር ወይም ደግሞ የኦዞን ንጣፍ የተለያዩ ዲፕሊክትድ የሚያደርጉት ወይም ደግሞ እንዲሸረቆር ወይም ደግሞ እንዲሳሳ የሚያደርጉት የተለያዩ ሰብስታኖች ዲፕሌሽን ሰብስታኖች የታወቁ ሲሆኑ እነዚህም ክሎሮፍሉሮካርበን ሲኤፍሲ የሚባለው አብዛኛውን ጊዜ ከፍሪጅ የሚወጣ የሰብስታንስ አይነት ነው። ፍሪጅ አብዛኛዎቹ ፍሪጆች ከነሱ የሚወጣው ክሎሮፍሉሮካርበን ነው እና ይህም ዲፕሌት የሚያደርግ ሲሆን ኦዞን ላየርን ይህም ክሊር የሆነ የተገለጸ ነገር ነው። ይህም ኦዞን ላየርም ዲፕሊክትድ ከሆነ ወይም ደግሞ ከተሸረቆረ እና እንዲሁም ከሳሳ ደግሞ የኦዞን ላየር ማለት ነው ሃርምፉል የሆነው በጣም ጎጂ የሆነው አልትራቫዮሌት ሬይ ወይም ደግሞ የአልትራቫዮሌት ጨረር ወደ ምድር የሚመጣ ሲሆን ይህም የተለያዩ ሄልዝ ሃዛርዶችን የጤና አደጋዎችን እና እንደ ስኪን ካንሰር ያሉ እንደ የቆዳ ካንሰር ወይም ደግሞ ካታራክትስ የሚባል ያሉ በሽታዎች ወይም ሄልዝ ሃዛርዶች እንዲከሰቱ ያደርጋል ማለት ነው። ኦዞን ላየር is being depleted globally except over tropical areas and the rate of depletion is higher in the highest latitude regions. ይህም ኦዞን ላየር ወይም ደግሞ የኦዞን ንጣፍም በዓለም አቀፍ ደረጃ ዲፕሌትድ እየሆነ ወይም ደግሞ እየተሸረቆረ ያለ ሲሆን ኤክሰፕት ኦልሞስት በአሁኑ ሰዓት አውስትራሊያን የሚያክል የአውስትራሊያ አህጉርን የሚያክል ተሰንጥቋል ወይም ደግሞ ተሸንቁሯል ተብሎ ይታሰባል ማለት ነው እና ይህም ኤክሰፕት ከትሮፒካል ኤሪያዎች ውጭ አብዛኛው ትሮፒካል ኤሪያ ላይ ያለው ቦታ ያልሰለጠነ ሲሆን በዛ ምክንያት ብዙም የሆነ የኢንዱስትሪ ስለሌለ ያ ዲፕሌት አያደርግም እና ከነዚህ ቦታዎች ላይ ካለው ኦዞን ላየር በቀር አብዛኛዎቹ ዲፕሌትድ ሆነዋል ማለት ነው። ይህም ሬት ኦፍ ዲፕሌሽን በጣም ሃይስት በሆኑ ላቲቲዩድ ሪጅኖች ላይ ላቲቲዩድ ሪጅናቸው ትልቅ በሆነ ላይ በጣም ዲፕሌሽኑ ሃየር ይሆናል ትልቅ ይሆናል። እዚህ ጋር የዩቲዩቡን ሊንክ እዚህ ጋር አስቀምጠዋል እና ምን ያህል እንደሆነ ዲፕሌት እንደሆነ መመልከት ትችላላችሁ ማለት ነው በዚህ ዩቲዩብ ቻናል ሊንክ በመግባትም። Therefore, by reducing emission of ozone depleting substance, the Montreal Protocol has protected both the ozone layer and the climate at the same time. በዚህም ስለዚህም ማለት ነው ኢሚሽኑን ወይም ደግሞ የሚወጣውን ኦዞን ዲፕሌት የሚያደርጉትን ሰብስታንስ ኦዞን እንዲሰነጠቅ ወይም እንዲሸንቆር የሚያደርጉትን ሰብስታንሶች ሪዲዩስ በማድረግ በመቀነስ የተለያዩ ስምምነቶች ተሰማምተዋል። ሞኒትራል ፕሮቶኮል የሚባል አለ ማለት ነው። ይህንን ለመቀነስ ኢሚሽኖች አብዛኛውን ጊዜ በተለይ በካርበን ዳይኦክሳይድ ላይ ነው ስምምነት ያለው። ነገር ግን በእነዚህም ላይ ሪዲዩስ ለማድረግ ስምምነት አለ። ይህም ሞኒትራል ፕሮቶኮል ይባላል። ይህም ሁለቱንም ኦዞን ላየርንም እንዲሁም ደግሞ የኦዞን ላየርንም እንዲሁም ክላይሜትም በተመሳሳይ ጊዜ ፕሮቴክት የሚያደርግ ሁለቱንም የሚከላከል ነው ማለት ነው ይህ ስምምነት። The approach used to reduce ozone depletion substance ODS is to replace them with fluorinated gases known as F gases, which include hydrofluorocarbon, perfluorocarbon, and sulfur hexafluoride. ይህም አፕሮች ማለት ነው የተለያዩ ኦዞን ዲፕሌሽን ሰብስታንሶችን ኦዲኤስ የሚባሉትን ለመቀነስ የተዘየደ ዘዴ ወይም ደግሞ አፕሮች ሲሆን መንገድ ሲሆን ይህም የተለያዩ እነዚህ ጋዞችን ኤፍ ጋዝ የሚባሉትን ማለት ነው ሪፕሌስ ለማድረግ እነሱን በመተካት በሌላ ለመቀየር ነው። ከነዚህም ኤፍ ጋዞች መካከል አንደኛው ሃይድሮፍሎሮካርበን ሲሆን HFCS ነው። እንዲሁም ደግሞ ፐርፍሎሮካርበን PFSCS ሲሆን ኤንድ ሰልፈር ሄክሳፍሎራይድ ወይም ደግሞ ሰልፈር ሄክሳፍሎራይድ ወይም ሰልፈሪክ የሚባለው የሚጠቃለሉ ናቸው ከነዚህ ከኤፍ ጋዞች ማለት ነው። እና እነዚህ ጋዞችም የራሳቸው ሆነ ኢምፓክት ያላቸው ሲሆን እነዚህንም ሪፕሌስ ለማድረግ ነው ማለት ነው አፕሮቹ ወይም ደግሞ የሞኖትራል ፕሮቶኮል ሴት የሚያደርገው። Despite the fact that they are not
ODS. These gases have been recognized as greenhouse gases that contribute to climate change. ነገር ግን እነዚህ ጋዞች ኦዲኤስ አይደሉም ወይም ደግሞ ኦዞን ዲፕሌሽን ሰብስታንስ ኦዞንን እንዲሸነቆር የሚያደርጉ ሰብስታንሶች አይደሉም። ነገር ግን እነዚህ እያንዳንዳቸው ጋዞች ሪኮግናይዝ የሚደረጉት ግሪን ሃውስ ጋዝ ወይም ደግሞ የግሪን ሃውስ ጋዞች ተብለው ሲሆን እነዚህም ለክላይሜት ቼንጅ ትልቅ የሆነ ኮንትሪቢዩሽን ወይም ደግሞ አስተዋጽኦ ያላቸው ናቸው። በጣም ለኦዞን ትልቅ ዲፕሌሽን አስተዋጽኦ ያለው ከኤፍ ጋዝ በተሻለ ሁኔታ የተለያዩ ክሎሮፍሎሮ ካርበን የሚባሉት ቀድሞ የጠቀስናቸው ናቸው እና እነዚህ ኢን ሪያሊቲ በዋናነት በእውነታው ላይ ስንመለከትም ኤፍ ጋዝ የሚባሉት ኤፍ ጋዝ አር ኮንሲደራብሊ ሲሚላር ዛን carbon dioxide and the rising in the atmosphere on a regular basis በዋናነት በእውነታው ምስል እነዚህ ኤፍ ጋዞች ማለት ነው እና ሃይድሮፍሎሮ ካርበን እና ፐርፍሎሮ ካርበን እንዲሁም ደግሞ ሰልፈር ሄክሳፍሎራይድም ከካርበን ዳይኦክሳይድ ጋር ተመሳሳይነት አላቸው እና ራይዚንግ አትሞስፌር ሬጉላር ቤዝ ወይም ደግሞ የአየር ንብረት እንዲሁም ደግሞ የአትሞስፌር እንዲጨምር በማድረግ ደረጃ ትልቅ የሆነ ቤዝ ትልቅ የሆነ መሰረት ያላቸው ናቸው። የዛሬው ቪዲዮ ይህን የሚመስል ሲሆን እንዲስተካከል የምትፈልጓቸውን ሀሳቦች ኮሜንት ሴክሽን ላይ አስቀምጡልን። እንዲሁም ደግሞ በዚህ ቀጥል ወደነዋል የምትሉም ከሆነ ደግሞ ቪዲዮን ላይክ አድርጉት። ሁለቱም ቻናሎች እድገት እንዲያሳዩ ሰብስክራይብ፣ ላይክ፣ ሼር እና እንዲሁም ኮሜንት አድርጉልን። እናመሰግናለን። ሰላም ሁኑ።